ፊልሙ ኔልበም ይባል የሁለተኛ ደረጃ ትምህርት ቤት ተማሪ ላይ ያጠነጥናል። ምናባዊ ሰው ነው። እንዲሁም አስቂኝ ተረቶችን የመጻፍ ትልቅ ልምድ አለው። በትምህርት ቤታቸው ደግሞ ሰመር የምትባለዋን ልጅ ያፈቅራታል። ነገር ግን ስሜቱን ሊገልጽላት ድፍረቱ ኖሮት አያውቅም። እሷም ተወዳጅና ተግባቢ ነች። ኔል ደግሞ በዛ ተቃራኒ ነው። በመክፈቻው ትዕይንት ላይ በባስ ውስጥ እንዳሉ አንድ ወንበዴ የባሳቸውን ሹፌር ይመተዋል። ተማሪዎቹም ሰውየውን ለመደበቅ በየወንበራቸው ስር ይሸሸጋሉ። ሰውየውም እነሱን በመመልከት ሰመርን ይይዛታል። ቻድ የተባለው ጓደኛዋም ለማስቆም ይሞክራል። ነገር ግን ደግሞ ፈርቶ ወዳለበት ይቀመጣል። ሰመርን ከወሰዳት በኋላ ኒል ከተደፋበት ቀና ይላል። እሷንም ለመመለስ ያስባል። ጥሩ ጓደኛው ጊልበርት ግን በህይወት መኖሩን እንኳን የማታውቀው ልጅ ለማዳን ብሎ ችግር ውስጥ እንዳይገባ ይነግረዋል። ኒል ግን እሱን ሳይሰማው የሞተውን ሹፌር ያስወጣውና ጊልበርትን በሹፌሩ ቦታ ላይ አስቀምጦት እንዲነዳ ያዘዋል። ከዚያም የአውቶቢሱ ጣራ ላይ ወጥቶ በአጋቹ መኪና ጣራ ላይ ደግሞ ይዘላል። ልክ ሰውየውንም ሊይዘው ሲል ጊልበርት የአውቶቢሱን ቁጥጥር ያጣና በቀጥታ ከፊት ለፊት ያለውን መኪና ይገጨዋል። ሁሉም ሰውን በድንጋጤ ትንፋሹን ይይዛል። ኒል ግን ሰመርን ይዞ ያለምንም ጉዳት ይወጣል። ነገር ግን በዛ ሰዓት ይሄ የኒል ቅዠት እንደሆነ እንረዳለን። እንደተለመደውም የቀልዱን መጽሐፍ እየጻፈ ነው። ብዙ ጊዜ ራሱን ተወዳጅና ቆንጆ በማድረግ ይስላል። እንዲሁም ታናሽ እህት አለችው፣ ጃክሊን ትባላለች። እሷ ደግሞ ከሱ የበለጠ ተወዳጅነትና ተቀባይነት አላት። ወንድምና እህቶቹ ብዙ ጊዜ ይጨቃጨቃሉ፣ ነገር ግን በውስጣቸው ደግሞ ፍቅር እንዳለ ያስታውቃል። በትምህርት ቤት ውስጥ ሰመር የልደቷን ግብዣ ለተማሪዎች በሙሉ ትሰጣለች። ኒል ተጨንቋል፣ ምክንያቱም እሱ ደግሞ አልተጋበዘም። ጊልበርትም አንድ ምክር ይመክረዋል። በ11 ሰዓት ከ11 ደቂቃ ላይ የፈለግከውን ነገር ጠይቅ፣ እናም የሚፈጠረውን ተአምር ታያለህ ይለዋል። ኒልም እየቀለደ እንደሆነ በማሰብ ትኩረት አይሰጠውም። በምሳ እረፍታቸውም ላይ ጊልበርት ኒል ሄዶ ሰመርን እንዲያዋራት ይነግረዋል። ጓደኛውንም በማበረታታት ትንሽ ድፍረቱን እንዲያሳይ ይጠይቀዋል። ኒል እምቢ ሲል ግን ጊልበርት ገፍቶ እንደምንም ወደዚያ ያመጣዋል። ኒልም ከመፍራቱ የተነሳ እላዩ ላይ ወደ ላይ ይላል። ይህም እሷ ጋር የመቅረብ የነበረውን እድል በሙሉ ያጠፋዋል። በዚያ ቀን ክፍሉ ገብቶ ማንም እንዲያዋራው ሊፈቅድ አልቻለም። ነገር ግን ጊልበርት አልፎ ይገባና አንድ ላይ ሁሌ የሚለማመዱትን ዳንስ መደማመድ ይጀምራሉ። ኒልም ጓደኛውን ከተናገረ በኋላ ሁሉም ነገር ቀለል ይለዋል። ነገር ግን አሁንም ነገ ትምህርት ቤት መሄድ ደግሞ አይፈልግም። ጣራ ላይ ሞተው በእለቱ የተከሰተውን ነገር አብረው ያወራሉ። የኒል ጎረቤት ጂም ይባላል። ሚሊዮነርና ሴቶችን ደግሞ በጣም የሚወድ ሰው ነው። እንዲሁም በየቀኑ የተለያዩ መኪኖችንና ሴቶችን እየያዘ ይገባል ወደ ቤቱ። እነ ኒልም ሶስት ሴቶችን ይዞ ወደ ቤቱ ሲገባ በማየት በዛ ነገር ይገረማሉ። እንዲሁም እንዲህ ማድረግ የሚቻለው ሀብታም ከሆኑ ብቻ እንደሆነም ያስባሉ። የኒል ቤተሰቦችም ከመተኛታቸው በፊት የሁለቱ ልጆች ንግግር ከጣራቸው ላይ ይሰማሉ። በፍርሃትም እርስ በርስ ይተያያሉ። ከመተኛቱ በፊት ኒል ሰዓቱን ሲመለከት ጓደኛው ካለው ሰዓት ጋር ትክክል ሆኖ አገኘው። ብዙም ሳያስብም ሁለተኛ እድል እንዲሰጠው መለመን ይጀምራል። በማግስቱ ጧትም ከእንቅልፉ ይነሳና ልብሱን ለብሶ ወደ ትምህርት ቤት ያመራል። ከትላንቱ ክስተት በኋላ ፊቱን ማንም ሰው እንዲያየው አልፈለገም። ጊልበርትም አዲስ ሆኖበት እሱን ችላ ብሎ ከማነጋገር ይቆጠባል። ኒልም ወደ መስታወት ይመለከትና ሙሉ ለሙሉ እንደተቀየረ ይመለከታል። ይህም ሰው ከሱ በላይ ቆንጆና ማራኪ ሆኖ ያገኘዋል። ሌላው ቢቀር ሰውነቱ እንኳን ተቀይሯል ከድምፁ ጋር። ከዚያም የተናገረው ምኞት እውን መሆኑን ይረዳል። ይህም ማለት ከሰመር ጋር ለመሆን ሁለተኛ እድሉን አግኝቷል። በአጠገባቸው የሚያልፉ ሰዎችን በሙሉ በመልከ መልካሙ ሰው በመገረም ሰላምታን ይሰጡታል። ከዚያም ጊልበርትን ያገኘውና የእሱም ማንነት ማረጋገጫ እንዲሆነው እሱ የሚያውቀውን አንድ ሚስጥር ብቻ ይነግረዋል። መጀመሪያ ላይ ጊልበርት ተጠራጣሪ ይሆናል። ቢሆንም በቀኑ መገባደጃ ላይ ግን ጓደኛውን ያምነዋል። ቤት ውስጥም ስለተፈጠረበት አዲስ ነገር ለጃክሊንም ያዋራታል። ነገር ግን እሷም ልታምኑ ስላልቻለች ሁሌ የሚስለውን አሳሳል ስሎ ያሳያታል። ከዚያም አዲሱን ማንነቱን ከዚህ በኋላ ኤስ እያሉ ይጠሩታል። ከዚያም ማራኪ እንዲሆን ይጠይቁትና አንድ ላይ ልብስ ለመግዛት አብረው ይወጣሉ። በመሀልም አንድ መንገደኛ ለአንድ ፓርቲ ሲጋብዛቸው ቆንጆ ሰዎች ምን ያህል እድል እንዳላቸው ይገነዘባል። ያ ድግስም የተዘጋጀው በአንዲት ሀብታም ሴት ነጋዴ ነው። ስሟም ቪክቶሪያ ይባላል። ሰውየውም እየጋበዛቸው ሳይሆን የእሷን ድግስ እያስተዋወቀላት ነው ማለት ነው። ጊልበርትም ድግሱን በአዎንታ ይቀበለዋል። ኔል ግን እርግጠኛ አይደለም፣ ምክንያቱም ድግሱ ከሰመር ልደት ጋር በአንድ ቀን ላይ ይውላል። ከዚያም ሰዎቹ አንድ ላይ ሆነው ወደ ሙዚቃ ቤትም ይሄዳሉ። እዛም ሳለ ሰመር ለኒል የልደት ድግሷን መግቢያ ትሰጠዋለች። እሷ ብዙም በሱ የተደሰተች አይመስልም። ኒል ግን በዛ በጣም ይደሰታል። ኒልም ከዛ በፊት በራስ መተማመኑን እንዲያሳድግ በአንዳንድ ሴቶች ላይ ልምምድ ማድረግ እንዳለበት ይነግረዋል። በተጨማሪም የሚያስፈልጋቸው ነገር ደግሞ አለ። ታዋቂ ወንዶች ጥሩ መኪኖች አሏቸው። ስለዚህ አንድ ሁለት መኪና ካገኙ ሴቶቹን በዛ ማንበርከክ ይችላል። ነገር ግን እንደዚህ መኪና ሊያበድራቸው የሚችለው ሰው የኒል ጎረቤት ነው። ከዚያም አብረው ወደ ጂም ቦታ ይሄዳሉ። ለአንድ ሌሊትም መኪናውን እንዲያበድራቸው ይጠይቁታል። ሲገለጥም እሱ የመኪና ሻጭ ነው። እንዲሁም በመኪኖች ዙሪያ ያልተገደበ መዳረሻ አለው። ይህ ማለት ግን ያንን ለማበደር ብዙ ገንዘብ ይጠይቃቸዋል ማለት ነው። መኪናዋ ምን ያህል ሴቶችን እንደምጠራ ከነገራቸው በኋላ የሚያስማማቸውም ሀሳብ እሱ ወደ ሱፐርማርኬት ውስጥ እንዲገባ እንዲያግዙት ነው። ወንዶቹ በዛ በመስማማት ምሽት ላይ ለመገናኘት ይቀጣጠራሉ። በመሀልም ጊልበርት ኔል እርግጠኛ እንደሆነ ይጠይቀዋል። ይህን ሁላ ነገርም ለመፍጠር የሚያስቡት ገና በህይወታቸው የተጠሩበት በመጀመሪያው ድግስ ላይ ነው። ለኔል ትንሽ ሞቅ የሚያደርገውን ኪኒንም ፍለጋ ጊልበርት የኢንተርኔት ጓደኛው ጄ ጋር ይዞት ይሄዳል። ሰውየውም መካከለኛ እድሜ ላይ ያለ ሰው ነው። እንዲሁም ኮሪያዊ ሚስት አለችው። በኪኒኑ ምላሽ አንድ ነገር እንዲያደርጉለት ይፈልጋል። ይህም እሱና ሚስቱ አንድ ነገር ሲያደርጉ ቁጭ ብለው
እንዲመለከቱ ነው። ከዚህ ገጠመኝ በኋላ ሁለቱ ጓደኛሞች ስለዚህ ነገር ድጋሚ ላለማንሳት ይስማማሉ። ሁለቱም አንድ ላይ ሆነው በሱፐርማርኬት ውስጥ ጂሚን እየጠበቁት ነው። በሚያስደንቅ ሁኔታም ጂሚ ማስክ አድርጎ ይመጣና ሽጉጥ ይዞ ቦታውን ለመስረቅ ዝግጁ ሆኗል። በመሃልም ሁለቱን ልጆች ተባባሪያቸው አድርጓቸዋል። ነገር ግን ሰውየው ጠመንጃውን በመሃል ያወጣል። እነሱ ላይም ሲተኩስ ቦታው ወደ ትርምስ ይቀየራል። ነገር ግን ቡድኑ ፖሊስ ከመምጣቱ በፊት ለማምለጥ ችለዋል። ሁሉም ነገር ሲረጋጋ ጂሚ ቦታውን የዘረፈው ትንሽ ራሱን ለማዝናናት እንደሆነ ነው የሚናገረው። በመሃልም ኒል ይሄ ሁላ ነገር እየተፈጠረ ያለው በጊልበርት ምክንያት እንደሆነ ሲናገር ሁለቱ ጭቅጭቅ ውስጥ ይገባሉ። እንዲሁም ያኔ ሰመር ላይ ወደ ላይ ያለባትም በሱ ምክንያት እንደሆነ ይናገርና በዛ በመናደር ጥሎት ይሄዳል። ከዚያም ግን በጋዝ ማደያ ሄዶ ለሰመር የቸኮሌት ጥቅልን ይገዛላታል። ድንገት ግን ሌላ ዘራፊ ቦታውን ለማጥቃት ይመጣና ልክ እንደ ታሳሪ እሱን ይዘዋል። ነገር ግን ፖሊሱ የቀድሞ ሱፐርማርኬት ዘራፊ እንደሆነ ስላወቀ ኒል እንደምንም ብሎ ያመልጣል። ከዚያ በኋላ ጊልበርትና ጂም አንድ ላይ ሆነው በመኪና ወደ ድግሱ ቦታ ይመጣሉ። ቦታውን እንደጠበቁትም ብዙ ሰዎች ራቁታቸውን ሆነው እየጨፈሩ ነው። ጂሚም አንድ ሰው ወደ ቪአይፒ ክፍሉ ሲገባ ይመለከትና ወደዛ ለመሄድ ይወስናል። እዛ ገንዘብ እንዳለም ስላወቀ ነው ለመዝረፍ ያቀደው። ነገር ግን ችግር ከመፍጠሩ በፊት እዛ ያለው ጥበቃ ይዘዋል። ከዚያም ጥበቃዎቹ ከፓርቲው አዘጋጅ ቪክቶሪያ ጋር ወስደው ሁለቱን ሰዎች ያስረክቧታል። እሷም ፓርቲዋን ስለረበሹ ብቻ የእሱን መኪና ልትወስድበትና ከዛ ግን ንቅንቅ ካሉ እንደምትገላቸው ዛተችባቸው። ከደቂቃዎች በኋላ ኒል ወደ ሰመር ፓርቲ ይደርሳል። እዚያም ያወራታል። ነገር ግን ሳመር በወሬያቸው መሀል ስትሄድ ወሬያቸው ይቋረጣል። ሌላኛው እሷ ጓደኛ ቻድ ሁለቱ ሲያወሩ በመመልከቱ ተናዷል። ከዚያም ኒልን ያገኘውና እሷ ጋር ቀድሞ የሚደርሰው ማን እንደሆነ ከእሱ ጋር ለመፎካከር ያስባል። ፓርቲው ላይ ጋርዶቹ ጂሚና ጊልበርትን ከዚያ ያስወጧቸዋል። ጂሚ ግን መኪናውን አስረክቦ የመውጣት ምንም ሀሳብ የለውም። ስለዚህ እንደምንም ብሎ በቱቦ ውስጥ እንኳን አልፎ መኪናውን ለመመለስ አሰበ። በመንገዳቸውም እባብ ያጋጥመውና ጂሚ እባቡን ይዘዋል። ሲወጡ ግን ጊልበርት በእባቡ ምክንያት በጣም ፈርቷል። በፓርኩ ቦታ ላይ ግን ቪክቶሪያ ትደርስና እነሱን ለመግደል ታስባለች። ጊልበርት ግን ከጂሚ ጋር ከመሄዱ በፊት በእንጨቱ ይመታታል። በመንገዳቸው ላይ ጂሚ ዛሬ 30ኛ ዓመቱ እንደሆነ ነገረው። እንዲሁም በአባቱ ቤዝመንት ውስጥ እንደሚኖርና የሚይዘው መኪና ራሱ በዕዳ ውስጥ ተጠምዶ ያመጣው እቃ እንደሆነ ይናገራል። ከዚያም ወንዶቹ ወደ እሱ ክፍል ሄደው የጂሚ አባት ኬክ ይዞ እስኪመጣ ድረስ ጌም እየተጫወቱ ያሳልፋሉ። ከዚያም ሶስቱም አንድ ላይ ሆነው ኬኩን ይበላሉ። ከዚያም ግን ጊልበርት ዛሬ የኒል ትልቁ ቀኑ እንደሆነ ያስታውሳል። ከዚያም በመኪናቸው ውስጥ ገብተው እሱን ለማገዝ ያመራሉ። ቻድም ከኒል የበለጠ ጎበዝ መሆኑን ለማሳየት በፓርቲው ላይ ይደንሳል። ከሱም በኋላ አሁን ደግሞ የኒል ተራ ነው። በዛን ሰዓትም ጊልበርት ይደርስና ከሱ ጋር ለመቀላቀል ይወስናል። ከዚያም ሁለቱ ለረጅም ጊዜ ሲለማመዱት የነበሩትን ዳንስ አብረው መደነስ ይቀጥላሉ። ሁሉም ሰውም በዳንሳቸው ይፈዛል። ቻድም ተቀናቃኙ ሊያሸንፈው እንደሆነ በማሰብ በዛም ተናዷል። ከዚያም ኒል በመጸዳጃ ቤት ውስጥ እንዳለ መጸዳጃውን ወደ መዋኛው ገንዳ ይወረውሩታል። ሁሉም ሰውም በዛ ይስቃል። በንዴትም ቻድን ወደ ገንዳው ውስጥ ይከተዋል። ሰመርም በሁሉም ሰዎች ትናደዳለች። ከዚያም ከማስወጣታቸው በፊት ፖሊስ እዛ ይደርሳል። የመጡትም ሌቦቹ የያዙትን መኪና ፍለጋ ነው። ሁሉም ሰውም በመደናገጥ ወደ ተለያዩ አቅጣጫዎች መሮጥ ይጀምራሉ። ጂሚና ጊልበርትም ወደ ጋራዡ ውስጥ ይገቡና ሌላ ምርጥ መኪናን ያገኛሉ። ከዚያም ወደ ውጭ ይወጡና በሙሉ ፍጥነት በመንገዱ ላይ መንዳት ይቀጥላሉ። ፖሊሶቹም ይከተሏቸዋል። በዛም መሃል ላይ ጂሚ አንድ ሀሳብን ያመጣል። ቅድም የሰረቁት ሱፐርማርኬት በዛኛው መንገድ በኩል ነው። ባለቤቱም ቅድም የደረሰውን ጉዳት እያስተካከለ ሳለ መኪናውን ሱፐርማርኬት ውስጥ ይከቱታል። ጂሚም ጊልበርትን ይቅርታ ይጠይቀውና እግሩ ላይ ተኩስበታል። የራሱ እጅ ላይም ተመሳሳይ ነገር ያደርጋል። ጊልበርት በዛ ይጮኋል። ጂሚ ግን ሂደቱን እንዲያምነው ጠየቀው። ከዚያም የሱቁ ባለቤት ሽጉጡን እንዲይዝ ያደርጋሉ። በመቀጠልም ፖሊሶች እዛ ስለደረሱ እሱ የተኮሰባቸው ያስመስላሉ። ፖሊሶቹም ሀሳቡን ተቀብሏል። ምክንያቱም እንደዚህ አይነት መኪና ያለው ሰው ምንም ቢሆን ሱፐርማርኬት ለመስረቅ አይመጣም። በዛም ምክንያት ጊልበርትና ጂም ወደ ሆስፒታል እንዲሄዱ ይፈቀድላቸዋል። የሱቁ ባለቤትም ለምርመራ ይያዛል። ከደቂቃዎች በኋላ ጃክሊን እና ኒል በሰመር ቤት አካባቢ ናቸው። ሰዓቱም እንደገና 11:11 ሲሆን ኒል ወደ ነበረው ማንነቱ ይቀየራል። ጃክሊንም መቀየሩን አልነገረችውም። ልክ በዛኛው ማንነቱም እንደነበረው በራስ መተማመን ሄዶ ሰመርን እንዲያገኛት ነገረችው። ኒልም እንደነገረችው ሄዶ ያደርጋል። ሰመርም ቤቱን እየጸዳች ነበረ። ሊረዳት ጠየቀ፣ ነገር ግን ከዛ እንዲሄድ ነገረችው። ኒል ግን ለእሷ የገዛላትን ቸኮሌት ያሳያታል። ይሄ የሰመር ተወዳጅ ቸኮሌትን በመሆኑ አብረው እየበሉ ይዝናናሉ። በመሃል ግን በትክክለኛ ስሙ ትጠራዋለች። ኒልም ራሱን በመመልከት ኤስን ሳይሆን ትክክለኛ ማንነቱን እያዋራች እንደሆነ አወቀ። ከዚያም ወደ ኒል አባት ሬስቶራንት ሄዱና ምግቡን አብረው ይበላሉ። ከዚያም ኒል ሰመር ለብዙ ጊዜያት ያህል በእሱ ላይ ፍላጎት እንደነበራት ይረዳል። ከዚያም ስለ እሷ የጻፈውን አስቂኝ ተረቶች እንድታነብ ይፈቅድላታል። ሰመርም የሳለውን ነገር ትወድለታለች። ይህን ይመስል ነበር። ቪዲዮ ከተመቻችሁ ላይክና ሰብስክራይብ በማድረግ ቤተሰብ መሆን ይችላሉ። በሌላ ቪዲዮ እስክንገናኝ ድረስ ቻው።